ከነካውት እንትን ልል እችላለሁ፣ ልውጣ እችል ሊያስወጣኝ ይችላል። እና አልነካውም። አዎ የኔም ያዝጋል የዋይፋይ ናቸው። ቢኮዝ እኔ ግራውንድ ውስጥ ስለሆንኩኝ ለዛ ነው። እንዴችን ለምና ና ፕሮብለም ና ፕሮብለም ና ፕሮብለም ሰላም፣ እንደምን አላችሁ? ሃይ ጋይስ፣ እንዴት ናችሁ? ፕሊስ ታፕ ታፕ እያደረጋችሁ ታፕ ዘ ስክሪን ታፕ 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 ላይክ ኤንድ ኮመንት ሼር እያደረጋችሁ ፕሊስ። ሰላው፣ እንዴት ናችሁ? ሃይ ጽጌሬዳ፣ እንዴት ነሽ? ሰላም ነው፣ ሰላም ነው። እንኳን ደህና መጣሽ፣ እንኳን ደህና ቆየሽኝ። ላይክ እያደረጋችሁ ወዳችሁ ቤተሰቦች ፕሊስ ላይክ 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 እሺ። ገስት መላክ ይቻላል፣ ገስት መላክ ይቻላል፣ ገስት መላክ ይቻላል፣ ገስት ማድረግ ይቻላል። ጋይስ ላኩልኝ፣ ሪኩዌስት ላኩልኝ። ወደ ላይ ነው እና እናውራ። ማውራት ይቻላል በዚህ በሾርት ላይቭ ላይ ሁለቱን መግባት ይቻላል። ኦፍ ኮርስ ይቻላል። እንደዚህ ካሜራ ተርን ማድረግ ይቻላል፣ እንደዚህ ካሜራ ባክ ማድረግ ይቻላል። ፍሮንት ነው ካሜራው ግን የሚሆነው ማለት ነው። ለምን ይሄ የሾርት ላይቭ ስለሆነ፣ ለምሳሌ ያያችሁት ወደዚህ ሳደርገው ወደዚህ እንደሳደርገው እንደዚህ ያደርግ ይቀይራል ማለት ነው እንጂ ባክ ሳይዱን አያሳየኝም። ፍሮንት ነው የሚያሳየኝ፣ ፊት ለፊቴን ነው የሚያሳየኝ። ግን ስቀይረው ወደዚህና ወደ ቀኝና ወደ ግራ ብቻ ነው የሚያደርገኝ ማለት ነው። እና በዚህ በሾርት ላይፍ ካልሞከራችሁት ሞክሩት፣ በጣም አሪፍ ነው። እኔ ለመጀመሪያ ጊዜ ነው የሞከርኩት፣ ግን ወድጄዋለሁ። ምክንያቱም በቃ ይዚ ነው፣ ምንም ነገር የምታደርጉት ነገር የለም። በቀላሉ ነው ላይፍ የምትገቡት ማለት ነው። የፕላስ ምልክቷን ትጫኗታላችሁ። ከዛ ደግሞ ከታች ምን የሚላለ ቪዲዮ ሾርት ላይቭ እና ፖስት የሚላል አይደለ? እናንተ ላይቭ የሚለውን ነው የምትነኩት። ላይቭ የሚለውን ስትነኩት ክሬት ሾርት ላይቭ ይላችኋል። ከዛ በኋላ ክሬት ታደርጉታላችሁ፣ ክሬት ሾርት ትሉታላችሁ። እና ሰር ሰብስክራይብ ኤንድ አንሎክ ላይቭ ስትሪም በ50 ሰብስክራይበር ላይቭ መግባት ትችላላችሁ ማለት ነው። በሾርት ሾርት ላይ ላይቭ መግባት የምትፈልጉ ከሆነ በ50 ሰብስክራይብ መግባት ትችላላችሁ። እዚጋ እንደምታዩት ቢታያችሁ ስታ ካረገ እንጂ ቪዲዮዬ